አቲ ሰማቷ ለኔ ደረሰች ለሁሉም ትدرس እነት እምነታችን የተለየ ነው እኛ አራቅን እንጂ እነሱ አልራቁንምና ዩቱፋጋና ወለጋ አለ ደሙ ሌላ ማለት ነው እሱ ጋር ምን ሽድራሳችን ምናምን አሉኝ አይ በቃ አልቀየረም እምነቴን ግን እሷ ደጀጀ ደሙ ለሙት ለሷ ብዬ ቢንጤሞን አለብ አለኝ ቢንጤሞን አለብ እዛ ነው መድነው እንጂ አልድንም የፈለገ ነገር ነው ያሉን ማው ቶና አለ ብለው ወሰኑና መጡ በዘጠኛ ቀን ሊወፍዱ ይመጡ ሲወፍዱኝ እኔም ቢያልኩዚ በቃ እዩ ጩፋ ልዩ ሰው ነው እዛ ብንወስድሽ ትድኛለሽ መዳን ስላልፈለግሽ ነው እንጂ ይላሉ እናቴንም ጨካይነሽ ልጅሽ እንድትድን ስለማትፈልግ ነው እንደዚህ አይነት ቦታ ማትወስጃት ብሎ በጣም በቃ እናቴ ላይ ጫና አደረጉባት አቅም ያለው እንፋሎት ነው እዛ የቅድስት አርሴማም የቅዱስ ገብርኤልም የገብረ መንፈስ ቅዱስም ሁሉም እንፋሎት ጸበል ነው ያለውና አጠቃላይ አገልግሎት የሚሰጠው በእንፋሎቱ ደረጃ ነው ሁሉም ጸበሉ ከአሜሪካን ሀገር ልክ እንደ እንስሳ በሁለት እጇና በሁለት እግሯ የምትሄድ ሴት በዚህ ቦታ መጣ ከዛ ያሉ ዶክተሮች አትድንም ብለው ክትባት ብቻ ጊዜዋንም ያቆያት ወደ ሌላ እንዳይተላለፍባት የሚያደርግ መርፌ ነበር የሚወጓት እቺ ሴት ይሄንን ሰምታ ወደዚህ ቦታ በመደወል ቦታውን አጥንታ መጣ ተፈውሳ ሄዳ ለቤተ ክርስቲያን የሚያስፈልገው ነገር አድርጋ ስሜ ኤልዳና ይባላል የምጣውት ኮለንጭቲ ነው እና በጣም ባይንም መስቀይ ነበር ለ10 አመት ያህል በጣም ታመም ነበርና በስተመጨረሻ ከለለኝ እና ደምና መግል በጣም ይፈሰይ ነበር እና በዛ ሰዓት ቤተሰቤ በጣም ተስፋ ቆርጦ በጣም በቃ ጥሩ ነው የሚባል የግላኪም ቤት በሙሉ ሄጃለሁ እና በአንኝነት የሚከታተለኝ ደግሞ የግል ዶክተር ይታገኔ ነበር ዶክተር ተገን ይባላልና እሱም በጣም ተስፋ ቆረጠ አይኔ መርፌ ይወጋ ነበር ሁሌ በየስድስት ወሩ መርፌ ይወጋለው ከዛም በቃ በስተመጨረሻ ከለለኝ ሰው ይረዳኝ ሆነ የምሄደው እና ትምርቴንም መማር አልቻልኩም በጣም በጣም ብዙ ስቃይ ነበረው ቤተሰብም ተስፋ ቆረጠ በኔ እና ብዙ ራሴንም ለማጥፋት ተደብቄ ራሴን ለማጥፋት ሁሉ ሞከርኩኝ እና አምላኬ በቃ ለምን ፈጠርከኝ ብዬ በጣም እስኪሰማኝ ድረስ ከጓደኛ በታች ሆኜ ሁሉም ሻሽቶኝ በጣም ተሰቃይቼ ነበር ዛሬ ቆማለሁ ብዬ አላሰብኩም አላመንኩም መዳኔን ሁሉ ማለት ነው እና ሰው አባቴን መራው ወደ ይርጋ ለማርሴማ ብትሄዱ ምድንበትን ቦታ ተጠቁማቸዋለች ወይ እዛው ትድናለች ተባለ ይርጋ ለማርሴማ ሄደ እና እኔም አባቴም አናቆም ይሄን አካባቢና ሁለታችንም አንድ አይነት ህልማየን ይሄን ቦታ አየነው በመጣው በሰባት ቀኔ ነው አጋን ተጋልጦልኝ የሰው እጅ እንደሆነ ተናግሮ ወዲያው ዳንኩኝ ምንም የሚፈስም ነገር አልነበረም ካይኔ በጣም ደና ሆንኩ እና በቃ ዳንኩኝ እና ድኜ ሄድኩኝ ተመልሼ ዶክተር ተገኔ ጋር ማለት ነው በቃ ሁሉም ታሪኬ በሙሉ ተቀየረው እዚ ነው እና ዶክተር ተገኔ ጋር ሄድኩኝ ተመልሼ ሲያይኝ በጣም ኖርማል ነኝ እና ያኔ ያከሙኝ ተስፋ ያስቆረጡኝ ዶክተሮች ጋር እዛው የምታከምባቸው ይዞርኩባቸው አኪም ቤት ሁሉም ጋር ሄድኩኝ ሲሄድ ምንድነው ያዳነሽ ምን ነበር ስታረጊ ነበረው አሉኝ እና ያዳነችኝ ሰማቷ ቅድስት አርሴማ ነች ለምነቴ የሚላለው ሰው ነበርኩኝ አይደለም እኔ ቤተሰቤ ሁሉ ይሄን ያህል ነበርን ክርስቲያን እንባላለን እንጂ አናቀም ነበር ስለምነታችን ከዛን ሁሉም ቦታ ሄድኩኝ ጠንቋይም ማለት አዋቂ ተብሎ እንዲሄድ በጣም ብዙ ሰዎች እናቴ ለጫና ሲያረጉባት ነበር አታምነውም አትፈልገውም ትሰድበኛለች አልፈልግም እንደዛ አይነት ቦታ አልመራትም ትለኛለች በአካባቢውም የነበሩ በቃ እዩ ጩፋ ልዩ ሰው ነው እዛ ብንወስድሽ ትድኛለሽ መዳን ስላልፈለግሽ ነው እንጂ ይላሉ እናቴንም ጨካይነሽ ልጅሽ እንድትድን ስለማትፈልግ ነው እንደዛ አይነት ቦታ ማትወስጃት ብሎ በጣም በቃ እናቴ ለጫና አደረጉባት እኔም ከዛ ከጨለማው ውስጥ አልወጣም ነበር ብርሃን ማየት አልችልም ምንም አይነት ብርሃን ማየት አልችልም እና በቃ ብዙ ችግር ውስጥ ነበርኩኝ ግን ክብር ለሰማቱ አይሁን ድኛለሁ ተፈውሻለሁ ከሰው እኩል አርጋ ቁማኛለች እና በቃ ከዛ ከጨለማው አውጣኛለች እናቴ ሰማቷ ለኔ ደረሰች ለሁሉም ትدرس እነት እምነታችን የተለየ ነው እኛ አራቅን እንጂ እነሱ አልራቁንምና
ወደ እምነታችን እንመለስ አንልቀቅ እምነታችንን ና ያዳነኝ አምላክ ክርስቶስ ይመስገንልኝ አመሰግናለሁ ምንም ነገር ማየት ይችላል ምንም የለም በቃ ምንም የለም እግዚአብሔር ይመስገን አመሰግናለሁ አሜን ስሜን ነገር ክርስቶስ ስሜን እሺ ስለሽ ክርስቶስ ዋና ስሜ አይና ናሽ ወለተ ኪዳን እና እኔ ጂንና እግሬን ነበር የሚያመኝ እጄ ማለት ይሄ እንደዚህ ብሎ አይሰረጋጋደኝም ጉልበቴን ያመኛል በጣም እና ክረምት ላይ ጀመረኝ አሁን ክረምት ማለት ነው ከዛን አዲስ አበባ ፍልዋ ገባሁኝ እምቢ አለኝ ሌላ በቃ ወይባ ሙቀት ነው ምናምን ተብሎ በዛ ሞከርኩኝ እሱን ሊሻለኝ አልቻለም ከዛን ራጅ ተነሳው ራጅ ተነሳ ያጥንት ቁርጥማት ነው አሉኝ እና መድኃኒት የለውም በውስጥሽ ይዘዋወራል አለኝ ዶክተሩ ማን ስፔሻሊስት ያጥንቱ ስፔሻል እና በህይወቴ ላይ አደጋ ያደርሳል ማለት ነው በህይወቴ ላይ አደጋ ያደርሳል ግን ያው በቃ በሰውነት ይተዋወረ ይኖር ይችላል ምናምን አለኝ አይ በቃ መድኃኒት የለውም ማስታገሻ ለጊዜው አለና ሰጠኝ ከዛ 10 ፍሬ ብቻ ወስጄ ማስታገሻውን ሶስት ያው ምንም ሊሻለኝ አልቻለም እና ልጆች ናቸው እያነሱ ማንን ልብሴን በቃ እንደዚህ መልበስና ሰው አልችልም እንጂ ስለማይታዝልኝ ማለት ነው ከዛን በቃ ዘመንኩኝናን ማለት መድኃኒቱን አቋረኩኝና ቀጥታ ቦኩ ብዬ መጣሁ ስመጣ ቦኩ መዝናኛ ምናምን ሆኗል ምናምን አለኝ ለሶስት ቀን ብዬ ነው የመጣሁት እና ስመጣ ሶስት ቀን ብዬ መጣሁት ልብስ እንኳን ይዤ አልወጣሁም በስራት ማለት ነው መዝናኛ ነው እየተበላ የተጠጣ እንዴ ቦኩ ማለት ጸብሎ አልተባለም ነበር እንዴ እንደዛ ከሆነማ አልሄድም እዛ ቦታ ላይ አርሴማ የምትባል አለች ይሄን ነው ምናምን ስል እና ፖስታይት ጋር መጥቼ ጠየቅኩኝ ስጠይቅ ነገሩኝ አርቱ ምን እንደዚህ ብለሽ ሄጂና ከዛን ስራ መስብራም መጣው ልክ መጥቼ እዚህ ተጠምቄ ስነሳ ማለት ነው የሚዘመረከ ገና ገብቼ ስጠመቅ እግሬ አበጠ ከታች ጉልበት የነበረ የሚያመኝ ምልክት ወዲያው አየሁ ከዛን እያልኩኝ ሁለት ቀን ስጠመቅ በማል መታው ቋረጠኝ እና ለይ ለቄሶች ብለስናገር እንዳትጂ ቦታው ላይ መቆምሽ ራስ ድህነት አላት እናም ሲሉኝ ሀሰን አስራ እንደገና መልሽ እዚህ ጋር ሰባቱን ጨርሽ እንደገና አንዱ እየጀመርኩኝ ስል እያደር እጄን እየለቀቀኝ ሄደ ግሬን የሚተፍታታ መጣ እና ተሻለኝ ከዛ እምነትሽን ልክ እዚህ ናዝሬት እያደርኩ ይያለሁ ደውለውልኝ ጓደኞቼ ለምንድን ነው አንቺ እምነትሽን ማትቀይሪው እምነትሽን ብትቀይሪ ትድኛለሽ አንቺ መንፈስ ነው ያለው ሌላ ነገር ምንም በሽታ የለብሽም መንፈስ ነው በፈልጌ ወለገም ያለገ ሰው ይገነስሽልን በፈልጌ ይገነስ ቻንስ ላይ አይ በቃ እመቤቴ ከገደለችኝም ትግደለኝ ቦታው ላይ እጄ እሞታለሁ ዩቱፋጋና ወለጋ አለ ደሙ ሌላ ማለት ነው እሱ ጋር ምንስሻ ድራሳችን ምናምን አሉኝ አይ በቃ አልቀይርም እምነቴን ግን እሷ ደጀጄ ደሞ ለሙት ለሷ ብዬ አልኩ መጥቼ ማለት 7 ቀን ተጠመኩት በ7 ቀን ሳይሞላኝ እጄ የቫይታሚን እጥረት ነው አሉኝ አኪም ቤትም ቫይታሚን እጥረት ነው ወሰድኩ መድኃኒቱን ፍራፍሬ ቢሉኛል ምንም በቃ ጭራሹ ምንም ነገር ይሻለኝ አልቻለም ያው ግን እዚህ ጋር ስመጣ በህልሜ ማሳየኝ ያው ጀሰብ እንትሆነች ገለጸችልኝ ከዛም እግዚአብሔር ይመስገን 7ኛ ቀን ጠርቼ 15 ቀን ዘይት ቀመኩት ድኜ የመጣውኝ እጄ ምግሬም ይሁን እንደፈለኩ ይንቀሳቀሳል አሁንም ክብር ምስጋና ለሱ ያደረሳት እምነቴንም አልቀየርኩኝም ያው ጥንካሬ ያስፈልጋል ለሰው ልጅ ማለት ጥንካሬ ካለ መንፈስ በጣም ነው የሚዋጋን እውነት እኔ ስራይ ቦታ ላይ በጣም የመንከሰራተኛ ነኝ በብዛት ለምንኛል በቃ እምነትሽን ቀይሪ እምነትሽን ቀይሪ በቃ እምነትሽን ቀይሪ ትድኛለሽ ምናምን አሉኝ በቃ አልዳን ካልዳንኩኝም ኪዳን ነው ተመለስ በቃ ሰማቷ ለጭጭ ለሞት እንዳልኩት በቃ በሞትም እኔ አንድ ሰው ነኝ ግን ያው ህይወት አስቸጋሪ ነው ፈተናዎች ይበዛሉ ያን ፈተናዎች ደግሞ በበጎ ለማለማል መጸለይ ያስፈልገናል ገዳሞች ይዳሉ ብዙን ጊዜ እግዚአብሔር ደግሞ ሚሳኑ ነገር የለም እድኛለሁ እጄ መግሬም ይታዝልኛል ጀሪካንም እቃ ማነሳለሁ ምንም አይታዝል እቃ ያነሳልኝ ነበር ተመስገን ምስጋና ደስ አይደርሳት አሜን አሜን ስሜ አለማየሁ ባላለሁ የመጣሁት ተበቆጂ ነው ከዛ አግሪና ሙይ ነው ግዜ ቢያንስ 3 አመት ሆኖብኛል አግሪና ማመም ተጀመረው 3 አመት ሲጀመረኝ ሐኪም ቤት ሲሄድ ለ15 ቀን ማስተካከያ ሰጥቶኛል ይደውኛል ሲል ለመቆሰል የመን ያመጣ እንደዛው ለ3 አመት ቆየብኝ በኋላ አሁን ደሞ ባንስ ይባሰ አንደኛው ነገርን ጀመረኝ ሲጀመረኝ እዚህ ከዛ አርሴማ መጣሁ እዚህ ሰው ነው አመጣኝ እኔ ያላቆም ሲጀመር ሰው ነው እዚህ ጥቁም አስመጣ ስመጣ እዚህ ራሴን አልችል ምን አልቀሳቀስ ቦምበራሌድ እንዲህ አንጠልጥሎኝ ነው መቻል አልችልም አልቆም ለሳምንት ምግብ አቆምኩ ትንሽ ነው ወለሽ እንት ቤት አልሄድም እንዴት ይልቀመጣ አስቀመጠኝም ያቃጥለኛል ላስተኛኝም ያስጮኛል ከዛ አንድ 6 ቀን ስሰመጣማቅ 6 ቀን ተጠመቅኩ በኋላ ትንሽ ለውጥ አገኘ ለውጥ ሳገኝ እንደገና ደግሞ ተነሳብኛው ነው አንደኛው የማዘሮ እንድም ነው ቢንጤ መሆን አለብህ አለኝ
ጴንጤሞን አለብ እዛ ነው መድነው እንጂ አልድንም የፈለገ ነገር ነው ያሉን ማለት ሆነ አለ ብለው ወሰኑና መጡ በዘጠኛ ቀኔ ሊወፍዱ ይመጡ ሲወፍዱኝ እኔም ቢያልኩ ዘይ በግድ ይዘውኝ ሄዱ ሄኩ በቆጂ ነው እንደደረስኩ ለቀቀኝ እዛ ስደርስ ጴንጤዎች ጋር አልደረስኩም በነዛ አልገባሁም ቤት እንደገባሁ ነው ቤት እንደገባሁ ለቀቀኝ ሲለቀኝ በቃ አሁን ድኛለሁ ምን ትፈልጋላችሁ መዳኔን አይደል እንዴ ያው ደናል በቃ አሉኝ እሺ ወዲያው ደሞ ወዲያው መልስ አለብኝ በሽታው መልስ ሲልብኝ እኔ አመለጥኩና ትራንስፖርት ከሰው ላይ ተበድሬ እዚህ ካች እዚህ ልክ አንድ 21 ቀን እንደተጠመቅኩ ኖርማል ምን ይለ ምን ይለ እንደ ልብ ሄዳለሁ የትም ዞራለሁ ትምርቴንም ለመማራውን ተመዝግቤያለሁ ትምርት አቋርጬ ነበር ከ10ኛ ክላስ እነሱ ቤንጤ ለማራገውን ስለተን እኔ ያሉንም ብዬ እምነቴን አጥንቼ ባርሴማ ተፈውሼ ወድኜ ቁጭ ብያለሁ እሷን ታሪኳን ለማናገር ነው ከዛ ራስ የመጣው ዛሬ ራሱ አትሄድም ሲሉኝ ትላንትና ሄዳለሁ ብዬ ጠፍቼ ስመጣ መኪና አልሞላ ብሎ 11 ሰዓት አደረኩ ዛሬ ደግሞ ለሊት ተነስቼ ተንቅልፌ ላይ መጣሁ እነሱ እንደዚህ እንዳከረምና ምን አይፈልጉም ነበር እኔ ነኝ ቤተሰቦቼ ክርስቲያን ናቸው ሃይማኖት ላይ ብዙም ጥንካሬ የለም ጥንካሬ ላቸውም እንጂ ክርስቲያን ናቸው ባዘውይ ስለዚህ አንታውን ይሄንን ሰበል ተጠምቀክ ተፈውሳት ስለዚህ ያንተን ፈውሳይተው ደግሞ እነሱ መተው አሁን ያለባቸውን የመጣራተር መንፈስ ምን ያደርጉ ይችላል እነሱ ያው ትንሽ በጻውት ምናምን ነው የሚያመልኩ ጉማሾቹ እንደዛ ነገር ጥርጣሬ ያለባቸው እንጂ እንኳን አንደኛው ቤንጤቶን አለ ያለው ዛሬ እንደውም ጠበል ይዛልኝናልኝ ደውሉልኝ እዚያ ዳማስ ደርስ ደውሉልኝ ጸበል ይዛልኝና በቃ እንደውም ተሳስቻለሁ ምናምን አለ ጸጸቶ ጻፈች ስመጣ ሱጋ ነበር ያደርኩ ጻፈች እኔ ከዛ ስመጣ ቤተሰቦቼ በዛ ነው የሚያመልኩት እኔ ባያትለኝ አቁም እየመከርኳቸው ነው ግን ማዘረን መግሯን ትንሽ አማን ነበር የሆነ ጠበል ከዚህ ያለ የቦኩ ጠበል እሱን እየላ ሲጄ ሎርማኑ ነች ሷራሷን እሷን በቃ ይመጣሉ ምናምን እያለች ነው ስለዚህ በርታ ቤተሰቦቼንም እያመጣነክሮ አደረጋችሁ እሺ አመሰግናለሁ እሺ አመሰግናለሁ ወሎ መንፈስ ቅዱስ አዱ አምላክ አሜን ያው ይሄ መካነ ቅዱሳን ቅድስት አርሴማ ቤተክርስቲያን የተመሰረተው በ90ዎቹ ውስጥ ሆኖ በቦኮ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን የሚተዳደር የይዞታ ሆኖ በዛ ስር የሚተዳደር እንግዲህ ይሄ ቦታ ጸበሎቹ ዝምለው በራሳቸው ጊዜ ፈልቀው ብዙዎቹ ህሙማን እየመጡ ቤተክርስቲያኑ ሳይመሰረት እየተጠመቁባቸው ብርድ የመታቸው የተለያዩ ሰዎች ይጠመቁበት የነበረ ነው። ከዛ ቤተክርስቲያኑ በወቅቱ የነበሩት የቤተክርስቲያኑ ሰበካ ጉባኤና አስተዳዳሪ መጣው መሰረት ድንጋይ አስቀመጡ። ከዛ በኋላ የው ጸበሎቹ ወደ 8 ጸበል ቅድስት አርሴማ፣ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ተክላይ ማኖት ማነው ገብረ መንፈስ ቅዱስ ኪዳነ ምሕረት ጸበላቸው ፈልቆ አሁን በተለያየ አቅጣጫ እንደምታዩት ፈውስ እየሰጠ ድነት እየሰጠ አልጋ የተሸከሙ ሰዎች አልጋቸውን ጥለው እየተመለሱ አይነውራን ሰዎች አይናቸው እየበራላቸው እየተመለሰ ድንቅ ታምራት ብርሃን የሚታይበት ህሙማን የሚፈወሱበት ለምጻሞች የሚነጹበት እግዚአብሔር የበረከት ምድር አድርጎ ሰጥቶን ነው ቤተክርስቲያኑ ከተመሰረተ 6 7 አመት አካባቢ ደርሷል። ለዚህና አገልግሎት እየሰጠ ነው ያለው። ጸበሎቹ ሁሉም እንፋሎቶች ናቸው። ከምድር የሚወጡ እንፋሎቶች ናቸው። በስርዓት የተሰሩ ሆነው በዋናነት ግን በአቅም ደረጃ ቅዱስ ሚካኤል ትልቅ አቅም ያለው እንፋሎት ነው። ከዛ የቅድስት አርሴማም የቅዱስ ገብርኤልም የገብረ መንፈስ ቅዱስም ሁሉም እንፋሎት ጸበል ነው ያለውና አጠቃላይ አገልግሎት የሚሰጠው በእንፋሎቱ ደረጃ ነው። ሁሉም ጸበሉ ፈውስ እየሰጠ ያለው ምን አርቀት ነው የሚገኘው? ከአዳማ ከዋናው አስፋልት 3 ኪሎ ሜትር ርቀት ላይ ይገኛል። ያው መንገዱ ትንሽ ፒስታ መንገድ ተገንጥሎ የሚገባ መንደር ነው። ያው እንግዲህ ብዙ ኢትዮጵያውያን ከመላው ዓለም እየመጡ ኢትዮጵያውያን ፈውስ የሚያገኙበት ቦታ ነው። ድነት የሚያገኙበት ቦታ ነው። ብዙ ጣውረድ የለውም። ቦታው ለሱባኤ ምቹ የሆነ ቦታ ነው።
ድነቱን በዛው ልክ ከተለያዩ ሃይማኖቶች እየመጡ ፈውስ እየተደረገላቸው ድነት እያገኙ ቅድም ባያችሁት መንገድ ብዙ ሰዎች እየተፈወሱ ያሉ ሰዎች ናቸው። ዛሬ ላይ ይሄን አየነው እንጂ ነገም ላይ ከዚህ በተሻለ መልኩ ሰው የሚፈወስበት የሚድንበት መንገዶች ናቸው ያሉትና በዚህ መልክ አገልግሎት እየሰጠን ያለው ሰዎች በተለያየ አቅጣጫ ሁሉም ሰው ዛሬ ቢዝነስ ሴንተር አድርጎት የተለያየ ነገር ሊያወራ ይችላል ሊናገር ይችላል። እኛ በተግባር ሰዎች የሚፈወሱበት በተግባር አይናቸው የሚበራበት በተግባር ሰዎች ከለምጽ ከካንሰር ከተለያዩ በሽታዎች ሰዎች የሚድኑበት ቦታ ነው። ይሄን ቦታ ደግሞ ሁሉም ሰው ሁሉም ኢትዮጵያውያን ከጭንቀቱ ለመላቀቅ ከበሽታው ለመላቀቅ ከስጋደው ለመፈወስ ከተለያየ አቅጣጫ እየመጣ ቢጠመቅ ቢፈወስ ቢድን ጤናው ይመለስለት ሁሉም ሰው እየመጣ ይሄን የበረከት ቦታ ሱባኤ ያዘ እየጸለየ እየጾመ ቢጠመቅ ጤናው ይመለስበታል። ስለዚህ ጤናው እንዲመለስ ሁሉም ሰው ወደዚህ እየመጣ ጸበሉን ቢጸበል የሚል መልእክት ነው ያለኝ። ሰላም እግዚአብሔር ከሁላችን ጋር። እንግዲህ ይሄ ቦታ እንደሚታወቀው ከኃይለ ሥላሴ ጀምሮ የእንፋሎት ጸበሉ በዚህ ቦታ ላይ አለ። በዚህ እንፋሎት ጸበል ግለሰቦች እየተጠመቁ ይድኑ ነበር። በተለምዶ ቦታው አርቱ ይባላል። ነገር ግን ግለሰቦች ቦታውን ለመስራት ፍላጎት ኖሯቸው ወደዚህ ሲመጡ ጸበሉ ይደርቅ ነበርና የአገር ሽማግሌዎች እንደሚናገሩ በኃይለ ሥላሴ ዘመን የነበሩ ቦታው ላይ ብዙ ጊዜ ግለሰቦች ለማልማት ሲመጡ ጸበሉ ይደርቃል፣ ቀጥ ይላል፣ እንፋሎቱ ይቆም ነበር። ነገር ግን በ1993 ዓመተ ምህረት ከሰንበት ትምህርት ቤት አባላት ጋር ወደዚህ ቦታ መጥቼ ቦታውን ካየው በኋላ ለደብሩ ሰበካ ጉባኤ አመልክቼ የደብሩ ሰበካ ጉባኤም ስለ ቦታው ይህን ያለውን ነገር ከነገር ነው በኋላ ተወያይቶ ቦታውን ለመውሰድ ወይም ደግሞ ቦታውን ለቤተ ክርስቲያን ለማድረግ ወረቀቶች ሰጥተውኝ 2000 ሰዎች አስፈርሜ ቤተ ክርስቲያን ለቤተ ክርስቲያኑ እንዲሆን ሁሉም በፈቃደኝነት ከፈረሙ በኋላ በ1993 ጳጉሜ ወር ላይ ጳጉሜ 2 ቀን የቀበሌው ገበሬ ማህበር የቦኩሸነን የአምስቱ የጋራ ቀበሌዎች የተባለው ቦኩሸነን ለቤተ ክርስቲያኑ እንዲሰጥ የሀገር ሽማግሌዎች የወሰኑትን ሀሳብ ተቀብሎ በሙሉ ድምፅ ወስኖ ለቤተ ክርስቲያኑ አስረክቧል። ከዛ በኋላ እንግዲህ ቤተ ክርስቲያኑ ተረክቦ ጸበሉን ሰው አማኙ እንዲጠቀምበት የማያምኑም በእምነት ያልመሰሉን ሰዎችም በቦታው መጥተው እንዲጠቀሙ እያደረገ ቆይቶ ነበር። ነገር ግን በ2007 ዓመተ ምህረት ግለሰቦች ይሄንን ለመስጊድ እናረጋለን እንዲሁም በግል እናለማለን ብለው ስለመጡ አንዳንድ ባየር ሳይት ላይ ሲያነሱ የነበሩ ክርስቲያኖች ይሄ ነገር ስላለ ለምን የጸሎት ቤት አሰሩም በሚል ሐሳብ አቀረቡ። ያንን ሐሳብ ሰበካ ጉባኤው ይዞ በ2007 ዓመተ ምህረት እኔን ቦታው ላይ የሰበካ ጉባኤው መልካም ፈቃድ ሆኖ ቤተክርስቲያን እንዳሰራ ኃላፊነት ሰጠኝ። ከደብሩ ሰበካ ጉባኤ ጋር በመሆን ምእመናንን በማስተባበር የቤተ ክርስቲያን ተሰርቶ በ2008 ጥቅምት 5 ቀን ታቦተ ሕጉ ከዘዋይ አመረ ብርሃን ቅዱስ ገብርኤል ገዳምና መንፈሳዊ ኮሌጅ በብፁዕ አባታችን በአቡነ ጎርጎሪዮስ ተባርኮ ታቦተ ሕጉ ገብቷል። ጥቅምት 6 2008 ዓ.ም ቅዳሴ ቤቱ ተከብሯል። እንግዲህ አሁን 6ኛ ዓመቱን የፊታችን ጥቅምት 6 ቅዳሴ ቤቱ ይከበራል ማለት ነው። እና እዚህ ቦታ ላይ ብዙ ህሙማን ይመጣሉ። በአልጋ፣ በክራንች፣ በዊልቸር፣ በሰው ትከሻ ተደግፈው የሚመጡ ሁሉ ድነው አልጋቸውን ተሸክመው እንደ መጻጉ ሲሄዱ እናያለን። እንዲሁ በአውደ ምረት ብዙ ሰዎች ምስክርነት ይሰጣሉ። ከአሜሪካን ሀገር ልክ እንደ እንስሳ በሁለት እጇና በሁለት እግሯ የምትሄድ ሴት በዚህ ቦታ መጣ። ከዛ ያሉ ዶክተሮች አትድንም ብለው ክትባት ብቻ
ጊዜዋንም ያቆያት ወደ ሌላ እንዳይተላለፍባት የሚያደርግ መርፌ ነበር የሚወጓት። እቺ ሴት ይሄንን ሰምታ ወደዚህ ቦታ በመደወል ቦታውን አጥንታ መጣ ተፈውሳ ሄዳ ለቤተክርስቲያን የሚያስፈልገው ነገር አድርጋ ያ ዶክተር አትድኝ የሚያላትን ዶክተር ውሳኔ የሰጣትን ሆስፒታል በአካባቢ ያሉትን ህዝቦች ምስክርነት ሰጣለሁ ብላ ወደ አሜሪካ ተመለሳለች። እንዲሁ ከእስራኤል ሀገር ሆዱ በጣም አብጦበት የተለያየ በሽታ ይዞት በተለይ በስኳር ህመም ራሱን እየወጋ በዚህ ጸበል መጥቶ ድኖ አንድ ኩርቱ ፔስታል መድኃኒት ትቶ ሄዷል። እንግዲህ እዚሁ በአውደ ምረት የሚፈወሱ ሰዎች አሉ። በትምህርት በሚሰጥበት ሰዓት ጉባኤ በተዘረጋበት ሰዓት በጸሎት ሰዓት የሚፈወሱ አሉ። ጉባኤ እየተማሩ የሚፈወሱ አሉ። በዝማሬ አገልግሎት የሚፈወሱ አሉ። ገና ከቤታቸው ወደዚህ ቦታ ለመምጣት ያሰቡ ሰዎች ይፈወሳሉ። አንዲት እህት ገና ባጃጅ መያዣው ጋር አርሴማ ብላ መጣ። አርሴማ ሲል ባጃጅ ውስጥ ገባ። የአርሴማን ድምጽ ሰምታ ተፈውሳ የመጣቻለች። በጣም ተጨንቃ ከቤቷ ጩሂ ጩሂ ይለኛል፣ ቤቴ ያስጠላኛል፣ ጥፊ ጥፊ ይለኛል ብላ ከዛ ከቤቷ ወጣ መጣ። እንደ ዳነች ምስክሮች ነን። እንዲሁ ደግሞ እንግዲህ የዲክስ መንሸራተት፣ ብርድ፣ የኩላሊት ጠጠር፣ የሐሙት ጠጠር እንዲሁ ደግሞ የተለያየ ስራ የተሰራባቸው በሰው እጅ ስራ የተሰራባቸው ሰዎች መድኃኒት የተደረገባቸው ሰዎች በዚህ ጸበል ይድናሉ። እርኩስ መንፈስ ያለባቸው ሰዎችም እንደዚሁ ከጋኔን ከእርኩስ መንፈስ ይገላገላሉ። እንግዲህ ምን ብለን መናገር ይከብዳል። ታምሯ ብዙ ነው። ብዙዎች በሆስፒታል ሆነው የንፍሮ ውሃ ከዚሁ ተወስዶላቸው ኦፕራሲዮን ይሆናሉ የተባሉ ሰዎች ተፈውሰዋል። እኔ እንኳን በዚህ በአውደ ምረት እያስተማርኩኝ ከአርሲ ጥቾ የዛሬ ዓመት መስከረም ወር ላይ አንዲት ሴት ተፈውሳለች። ስለ መጻጉዕ ታሪክ እየተናገርኩ መጻጉዕን ከአልጋ ኢየሱስ ክርስቶስ እንዴት እንዳስነሳው ጠቅሼ እያስተማርኩኝ እቺ ሴት ህዝቡ እልል እያለ እያጨበጨበ እግዚአብሔርን ሲያመሰግን እሷም ሳታውቀው አጨበጨበች። ፓራላይዝድ ነች። ልጆቿ ሌክቸሮች ናቸው። በየዩኒቨርሲቲው አዳማ ዩኒቨርሲቲ ሌክቸር አላት። ግን በየህክምናው ወስደዋት ስላልዳነች ቤት አስቀምጠዋት ነበረ። ሁሉን ትታ ሰው ሳይኖራት ልክ እንደ መጻጉዕ ሰው የለኝም ብላ እዚህ ሰው እየደገፋት ነበረ የምትጠመቀው። የዛን ቀን ግን ተፈውሳ ድና ምስክርነት ሰጥታ ወደ ቤቷ ገብታለች። እንግዲህ የጨጓራ ህመም ምኑ ይገለጻል? ቤታቸው በፍርድ ቤት የተወሰነባቸው ሰዎች ያለ አግባብ፣ እንዲሁ ደግሞ ገንዘባቸው የተወሰደባቸው፣ ኑሯቸው የተቃወሰባቸው፣ ልጅ ያጡ፣ በአንድም በሌላም መንገድ የተጨናነቁ ሰዎች በዚህ ቦታ እየመጡ ከጭንቀታቸው ይላቀቃሉ። የተቸገሩ ሰዎች ከችግራቸው ይላቀቃሉ። ያዘኑ ሰዎች ይጽናናሉ። የታመሙ ሰዎች ይፈወሳሉ። እንግዲህ በዚህ ቦታ ላይ ብዙ ገቢረ ተአምራት በየቀኑ ነው የሚደረገው። በየቀኑ ደግሞ በቦታው ላይ ምስክርነት ይሰጣል። የማታው መርሃ ግብር ሁል ጊዜ ምህላ ይደርስበታል። በዚህ ምህላ ላይም ብዙ ሰዎች ይፈወሳሉና ይህ ቦታ እንግዲህ ከመቶ 20,000 ካሬ ሜትር ቦታ ነው ያለው። ይህንን ለማካለል እንግዲህ እቅድ ተይዞ እየተሰራ ነው። ብዙ ስራዎችም ወደፊት እንደሚሰሩ ነው። እንግዲህ Thank you.
Thank you.